አሁን የሚመሩ ሰዎች ጋር አብረው ያሉ ባለስልጣኖች ስልጣን ሲለቋዩ ኢትዮጵያ ላይ ኪዳን ስላለ በሁለት ቢላ የሚበሉ ናቸው አለ። በጣም የሚያስደነግጥ አንዳንድ ሰዎች ወንበራቸው እየተገለበጠ አሳየ። በሁለት ቢላ የበሉ አገርን የሚፈጁ ሁሉ አወርዳቸዋለሁ አለ ጌታ። አንዴ ከዚህ መንግስት ጋር ይመስላል አንዴ በጎን ሄደው ሌላ ነገር ያረጋል። እግዚአብሔር እንደዚህ አለ ይሄው የዓለም አደባባዮች ስሙ አዋርዳቸዋለሁ። በአደባባይ እንደተከበሩ በአደባባይ ይዋረዳሉ። የትኛውም ወከባ፣ የትኛውም መንጫጫት፣ የትኛውም ደም መፍሰስ፣ የትኛውም ችግር በኢየሱስ ስም እንዲቆም ጸልየናል። ለኢትዮጵያ ዘመን ከፊት መጥቷል። ኢትዮጵያ በባትሪ ስትፈለግ ውድ ትሆናለች። አሁን የምታዩትና የምትሰሙት ነገር ተረት ይሆናል አለ። አምስት ነው አይደል? ስንተኛው ወር ምርጫ ሊደረግ ስንት ቀር ነው? ስንት ወር ነው የቀረው? አንድ ወር አይደለም? እንግዲያው ከዛ በኋላ የሚሆነው ልንገራችሁ። እግዚአብሔር ዛሬ የተናገረኝን ማለት ነው። ብዙ ሰዎች አሁን የሚመሩ ሰዎች ጋር አብረው ያሉ ባለስልጣኖች ርክክቦች ሽፍት ሲደረግ ስልጣን ሲለቋዩ ብዙ ሰዎች ምንድነው አልኩት ጌታን። እኔ ያየኋቸው ኢትዮጵያ ላይ ኪዳን ስላለ በሁለት ቢላ የሚበሉ ናቸው አለ። እግዚአብሔር ሹምና ሽረት አደርጋለሁ። አሜን። ይሁን ካልክ አሜን በል። አሜን። የራሴን አስቀምጣለሁ አለ። አሜን። ታያላችሁ ይሄ ይሆናል። አሜን። ይሄ ይሆናል። አሜን። አሁን ወደፊት የሚሆነው ነው መነግራችሁ። አንዳንድ በጣም አሁን እየመሩ ያሉ አንዳንድ ሰዎች አሉ አይደለም? ሹምና ሽረት ይሆናል። አሜን። ሳታቋቸው ወይኔ ገሌም እኔ ገሌም ገሌም ባለፈ እንደወረዱ ማለት እገሌም የምትሉ ሰዎች የሚገርም ሹምና ሽረት ይሆናል። አሜን። የሚገርም እግዚአብሔር እንደዚህ አለ ለኢትዮጵያ ዘመን ከፊት መጥቷል። አሜን። ኢትዮጵያ በባትሪ ስትፈለግ ውድ ትሆናለች። አሁን የምታዩትና የምትሰሙት ነገር ተረት ይሆናል አለ። ይህንን በቅርብ ቀን በዓለም አደባባይ ላይ እለቀዋለሁ። ስትፈልጉት የማታገኙት ችግር መሆን ይጀምራል። ንገሩ፣ ችግሩን ፈልግ አታገኘውም በሉት። ልንገራችሁ፣ እኔ የማንም ፖለቲካ ደጋፊ አይደለሁ። የጌታ አገልጋይ ባሪያ ነኝ። በጣም የሚያስደነግጥ አንዳንድ ሰዎች ወንበራቸው እየተገለበጠ አሳየኝ። መልካቸውን እያየኋቸው ወንበራቸው ስማቸው መጥራ ስለማልፈልግ ነው። አሁን መንግስታዊ መንግስት ሆኖ በየክልል በተለያየ አቅጣጫ ቁጭ ብለው ከሚመሩ ሁሉ በሁለት ቢላ የበሉ አገርን የሚፈጁ ሁሉ አወርዳቸዋለሁ አለ ጌታ። ይሄ ይሆናል ታያለ። እግዚአብሔር ኢትዮጵያን ይጠብቃል። አሜን ብለ አጨብጭብ። ላንተም ሆነልህ ይሄ ሆነ። ለኢትዮጵያ ታላቅ ነገር ይሆናል። አሜን። ጠላቶቿ ሁሉ ጸጥ ይላሉ። አሜን። እስቲ አሜን። ቀኝ እጃችሁን ከፍ አድርጉ። ጸልያለሁ አባት ሆይ፣ ለዚህ ከፊታችን ላለው ምርጫ ጸልያለሁ። የትኛውም ወከባ፣ የትኛውም መንጫጫት ስንጸልይ ይሆናል። ቁሙ በእግሮቻችሁ አንዴ። ራካ ማሴቴ፣ እጃችሁን ከፍ አድርጉ። የትኛውም ወከባ፣ የትኛውም መንጫጫት፣ የትኛውም ደም መፍሰስ፣ የትኛውም ችግር፣ የትኛውም ወከባ በኢየሱስ ስም እንዲቆም ጸልየናል። መታረድ እንዲቆም፣ ግድያ እንዲቆም በኢየሱስ ስም ከልካይ መላእክትን ወደ ኢትዮጵያ ጠርተናል። ገዳዩ አውሬ የተመታ ይሆን። ደም አጣው ብሎ የሰውን ደም የሚጠጣ በኢየሱስ ስም ጉልበቱ ይሰበር። አሜን። ጉልበቱ ይሰበር። አሜን። የእግዚአብሔር ጣልቃ ገብነት እንዲሆን። ታያላችሁ
እግዚአብሔር ራሱ ኢትዮጵያን ይመራታል። እግዚአብሔር ራሱ ኢትዮጵያን ይመራታል። አባቴ እግዚአብሔር ኢትዮጵያን ይመራታል። ለኢትዮጵያ ከፊት መልካም ነገር ይሆናል። ችግርን ያመጡ በስውር ያሉ እነሱ አይቀጥሉም አለ። በሁለት ቢላ የሚበሉ አንዴ ከዚህ መንግስት ጋር ይመስላሉ፣ አንዴ በጎን ሄደው ሌላ ነገር ያረጋሉ። እግዚአብሔር እንደዚህ አለኝ፣ ይሄው የዓለም አደባባዮች ስሙ፣ አዋርዳቸዋለሁ። ስሙኝማ፣ የፈሰሰውን የህዝቤን ደም ከጃቸው እቀበላለሁ። በአደባባይ እንደተከበሩ በአደባባይ ይዋረዳሉ። ይሄንን ነው የሰማሁት። እግዚአብሔር ከፍ አድርጎ ምርጫው ሰላማዊ እንዲሆን። አንተ ታውቃለህ፣ ከዘመናት በፊት ለኢትዮጵያ የምታስበውን አንተ ታውቃለህ። ያለ ሽንገላ አንተ መልካም አባት ነህ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሏል። በኢትዮጵያ ላይ ጣልቃ ስለገባ እናመሰግናለን። ያፍራሉ፣ ስፍራ ይኖራቸው። በዓለም ያላችሁ ሁሉ ተመልከቱ፣ ችግሩ ላይ ቆሜ እግዚአብሔር እየተናገረኝ ነው። ያፍራሉ፣ ስፍራ ይኖራቸው፣ ይዋረዳሉ፣ በአደባባይ ይዋረዳሉ፣ ወንበራቸው ይገለበጣል። በሁለት ቢላ የሚበሉ እዚህ መንግስት ላይ አንዴ ያስመስላሉ፣ በጎን ሄደው ሰውን ያስጨፈጭፋሉ፣ ዝም ይላሉ። አቅሙ ያላቸው በጎን የሚሄዱትን ያልተጠበቁ ሰዎች ስልጣን ይለቃሉ። እግዚአብሔር ይሄንን ያደርጋል። አባቶ ይሄ ስለሚሆን እናመሰግናለን። ለጌታ አለልታ ጭብጨባ ስጡልኝ። እግዚአብሔር ጣልቃ ገባ። ቁጭ በሉ። እስቲ አጠገባችሁ ላለው ሰው እግዚአብሔር ጣልቃ ገብቷል በሉት። አሁን የሚመሩ ሰዎች ጋር አብረው ያሉ ባለስልጣኖች ስልጣን ሲለቋዩ ኢትዮጵያ ላይ ኪዳን ስላለ በሁለት ቢላ የሚበሉ ናቸው አለ። በጣም የሚያስደነግጥ አንዳንድ ሰዎች ወንበራቸው እየተገለበጠ አሳየ። በሁለት ቢላ እየበሉ አገርን የሚፈጁ ሁሉ አወርዳቸዋለሁ አለ። ግን አንዴ ከዚህ መንግስት ጋር ይመስላሉ፣ አንዴ በጎን ሄደው ሌላ ነገር ያረጋሉ። እግዚአብሔር እንደዚህ አለ፣ ይኸው የዓለም አደባባዮች ስሙ፣ አዋርዳቸዋለሁ። በአደባባይ እንደተከበሩ በአደባባይ ይዋረዳሉ። የትኛውም ወከባ፣ የትኛውም መንጫጫት፣ የትኛውም ደም መፍሰስ፣ የትኛውም ችግር በኢየሱስ ስም እንዲቆም ጸልየናል። ለኢትዮጵያ ዘመን ከፊት መጥቷል። ኢትዮጵያ በባትሪ እስክትፈለግ ውድ ትሆናለች። አሁን የምታዩትና የምትሰሙት ነገር ተረት ይሆናል አለ።